ሀገሬ ጀሩና ደህና ትርዝህ ኦፍታና ገበሬ የማል በክር ሰንዴው ከጎተና ከብቱ ከብርፉ ሞልቶ ተትረፍረፎ እንዴት ገመት መቶ አለቃ ሰላም ነው? እንዴት ነው? ሰላም ነው? ቤተሰብ ሁሉ ሰላም ነው? ስራ እንዴት ነው? ሰላም ነው? ይመስገን ደህና ነው። እንዴት ነው? እየበረታህ ነው? አዎ። እንዴት ነው? እቺ ነገር አዘጋጀሃት? አዎ። ዛሬ ሰብል ተረፈ ምርት የሚገኝበት ወቅት ነው። ሰብል ተረፈ ምርትን ደግሞ በወሪያ በማከብ ግባቶችን አቅርበህ እየጠበከኝ ነው? አዎ። ያው እንግዲህ ገለባውን የስንዴ ገለባ ነው የሚሆነው፣ አዘጋጅቼ ጠብቄያለሁ። መጠኑም ያው 25 ኪሎ ነው እኔ የማከመው በወሪያ ማለት ነው። ስለዚህ ሌላ እንደ ጥራጥሬ ወይም የባቄላ ወይም ደግሞ የሽምብራም ሆነ የምስር ሳርም አይሆንም። ይሄ ነው ታከሞ ለከብቶች ምን መሆን የሚችለው። ኪሎ ግራሙ 25 ኪሎ ግራም 25 ኪሎ ነው ኪሎ ግራሙ። እሺ፣ በተጨማሪ እንግዲህ ለዚህ ለ25 ኪሎ ከገለባ ማከሚያ ዩሪያ ማዳበሪያ ያው እንደምታየው ከዚህ ነው የምንጠቀም የምንችለው እና መጠኑ የሚያስፈልገው 1 ኪሎ ግራም ዩሪያ ማለት ነው። በዚህ በኪሎ በተለካው ጆግ ማለት ነው። የጆግ መጠን 1 ኪሎ ግራም ትመዝናለህ? አዎ፣ 1 ኪሎ ግራም ነው የምትመዝነው መጠኑ። ሌላው ግብአት ይሄንን 25 ኪሎ እና እቺን 1 ኪሎ ለማበጥበጫ ይሄው ሳፋው የምታየው ነው። እንደገና ደግሞ 25 ሊትር የሚይዝ ያው ያየኸው ጥቁር ጀሪካን ውስጥ ውሃ አለ። ይሄ ደግሞ ማርከፍከፊያ እዚህ ላይ ከገለባው ከደባለቀ በኋላ ማርከፍከፊያ ነው። ይሄ 25 ሊትር ነው? አዎ፣ 25 ሊትር ነው። 25 ሊትር ነው እሱ። ሌላ እነኚህ ደግሞ ማሸጊያዎች ማዳበሪያዊ ናቸው። ሌላው ደግሞ ይሄ የምታየው ሸራ፣ ይህንን ማዋሃጃ ወይም መዘርጊያ ሸራ ማለት ነው። እነኚህ ናቸው እቃዎቹ። በተጨማሪ ሞለሰሱ ከተገኘ አስፈላጊ አድርጎ አብሮ ደባልቆ መጠቀም ይቻላል። ካልተገኘም ችግር የለውም፣ በወሪያ ብቻ መጠቀም ይቻላል። ሞለሰስ 1 ሊትር ያስፈልጋል። ካልተገኘም ችግር የለውም። ግልጽ ነው አይደል አብርሃም? አዎ ግልጽ ነው። ግን ሞላሰሱ የት አለ? ሞላሰሱ እንደ ተጨማሪነት ነው። ስለዚህ አስፈላጊነት የለውም። እና አሁን ወደ ስራው እንግባ እና ይሄን 1 ኪሎ እንጨምራለን ዩሪያው ማለት ነው። ከዛ 25 ኪሎ ደግሞ ውሃውን እንጨምራለን ማለት ነው። አዎ፣ ውሃው ግን የቧንቧ መሆን የለበትም፣ የሚሆነው የምንጭ ነው። ይሁን እንግዲህ የለም ችግር የለውም። ሀያ አምስቱን ኪሎ አሁን እየጨመርን ነው እና ከዛ በኋላ ያው ዩሪያው እንዲበጠበጥ ያው እናማስለዋለን ማለት ነው። እናድርገውና አዎ አሁን እንግዲህ ይህን ውሃውን 25 ሊትር ከጨረስን በኋላ ያው እናማስልና እናዋሃዳለን ማለት ነው። አዎ መሟሟት አለበት ማዳበሪያው ማለት ነው። ካልሟሟ ጥሩ አይሆንም። አሁን እንግዲህ አሁን ዩሪያው ሟሙቷል፣ ምንም ነገር የለውም። ሞለሰስ ቢኖረኝ ኖሮ ይህኔ በዚህ ላይ ጨምሬ አሟሟው ነበረ። አሁን ያው ሞለሰሱ ስለሌለ በዚሁ ብቻ እንጠቀማለን ማለት ነው። አብርሃም ጆጓን ስጠኝ። አሁን ያው በዚህ በማርከፍከፊያው እየቀዳን ነው ይህን የማሟውን ዩሪያ ማለት ነው። ላግዛችሁ? አይ ችግር የለም። እዛ ገለባውን እንትን ትላለህ አንተ ባህል እሺ፣ እሺ። ስለዚህ ጋር ማደርሱ እሺ። ደግና በደንብ መታሸት። አዎ መዋሃድ አለበት። ይሄ እኮ ጥሩ ነው። ሌላ ወጪን እኮ ይቀንስልናል። በእንደዚህ አይነት በማዘገጃጀት ከማዳበሪያ ማን ነው ከፋጉሎ እና ከተለያዩ ነገሮች ወጪዎች ይቀንሳል። አቡ
አዎ ስናሸው እንግዲህ ሁሉም እንዲዳረስ በደንብ እየተደረገ መሆን አለበት። ምክንያቱም ሁሉም ካልደረሰው ገለባው በትክክለኛ በዩሪያ ታከመ ማለት አይቻልም። ጥሩ መዋሃድ ነገር አለበት። ዳረስ አለበት። አዎ ከመጀመሪያው እስከ መጨረሻው ውሃውን ጨምሩ። እሺ እሺ። ወደዚህ ቆይ ችግር የለም። እሺ ወደዚህ ወደዚህ ጋር። እሺ እሺ። መቷን ያዙና እናደርሳ። እሺ መዋሃድ አለበት። አሁን እንግዲህ ይሄ እየራሰን ያለው ያን ደሞ ያራሰ ያራሰን ተኋላ ይቀረውን ያው እናራርሳለን ማለት ነው። ጥሩ ውሃውን ጨምሩ። እሺ እናደርሳ። ዛሬ ወቅቱም ገለባ የሚገኝበት ተረፈ ሰብሉ ስለሚገኝ ቆይ በቃ እናዳርሰው። አዎ ቆይ እዚህ ጋር ደግሞ ያልደረሰው ስላለ ይሄን እናዳርሰው። ሌላው ተዳርሷል። አብርሃም በጣም እኮ ጥሩ ሲስተም ነው ይሄ እኮ። አዎ ወቅቱም ዛሬ ገለባ የሚገኝበት ወቅት ስለሆነ አዎ ሁሉም ሰው እንደዛ አድርጎ ቢያዘጋጅ ጥሩ ነው። በጣም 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 በደንብ ተደርጎ መታሸት እንዳለበት ነው። እና ደግሞ ሆም ካነሰ እንጨምርበታለን። ባልደረሰበት ጋር ይዳረስ። አዎ እሺ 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 እሺ። እዚህ ጋር ጨምሩ። እሺ ይቃውና ይዋሃዳል። እሺ አዎ። እንግዲህ አሁን ያው እየተዋሃደ ነው ያለው። ትንሽ ውሃ አለ፣ ያችን እንጨርሰው ለዋለ ቻካል ድረስ ስላለች እና ጉህዳ። እሺ እሺ በቃ ይበቃዋል። እንዴ እየተዋሃደልን ነው። አዎ እየጨረስን ወደ መጨረሻው እየደረስን ነው። ተውህዷል፣ እኩል ተዳርሷል። ስንጨርስ በምን እንደምና ማረግ ምን ይችላል? በማዳበሪያ ይሄ ላስቲክ ባለው ማዳበሪያ ውስጥ ነው የምንጠቀጥቅና የምናደርገው። እና ያው አዎ ይሄው አዘጋጅቼዋለሁ፣ በዛ ነው የምንከተው። ጥሩ አዎ። እንግዲህ አሁን ሁሉም እየተዳረሰና እየታሸ ነው ና እየተዋሃደ ነው ያለው። ያው በሁለት አይነት መንገድ እንደሚዘጋጅ ነው። አንዱ በላስቲክ ማዳበሪያ ባለው ይዘጋጃል፣ ሌላው ደግሞ እንዱ በላስቲክ አድርጎ ደግሞ ጉርጓድ ውስጥ በመቅበር ማዘጋጀት ይቻላል። ጉርጓድ ላይም ከቶ ማዘጋጀት ይቻላል። አዎ ይቻላል፣ በእንደዚህ አይነት መልኩ ማዘጋጀት ይቻላል። ጣዕሙም እኮ በቃ ደህና ጣዕም ነው። ይሄን ያህል ከብቱ የሚጠላው ነገር አይደለም። መዋሃዱ አሁን ተዳርሶልናል። አዎ ተዳርሷል። እንግዲህ ወደ ማዘጋጀቱ ብንሄድ መልካም ይመስለኛል። ወደ ማዳበሪያው ንፍተታ። ይሄ ማሸቱ ወቅቷል፣ ተዋህዷል። አብርሃም እስቲ ማዳበሪያውን አቀብለኝና እንጠቅጥቅ። አዎ ይሄ እንግዲህ ማዳበሪያው ዋናው ትልቁ ጉዳይ ንፋስ እንዳያስገባ፣ ይሄ ከዚህ እዚህ ድረስ በሙሉ በጠቅላላ መጠቅጠቅ አለበት። ምክንያቱም አየር ከገባው ይሄ የሚተአመቀው ገለባ ተዋህዶ ለከብት መኖነት አይሆንም ማለት ነው። ስለዚህ አየር መግባት የለበትም። የዚህ ድረስ በደንብ ተደርጎ መጠቅጠቅና መግባት አለበት ማለት ነው። አንተም ያዝ በቃ እሷ ባን ተጋገዝና በዙ እናስገባ። እንዴ እናርገው ነው? እሺ ሙሉ ቀንም እስቲ ናና አርዳን እስቲ ማዳበሪያ ያዝና እንጠቅጥቃ። አዎ ስንጠቀጥቅ እንግዲህ በደንብ አየር እንዳይገባ መደረግ አለበት። ሁለተኛ ነገር ደግሞ ማዳበሪያው ይሄ ማዳበሪያው ላስቲክ ያለበት መሆን አለበት፣ እንደዚህ አይነት ላስቲክ ማለት ነው። ይሄ ላስቲኩ ከወጣ ግን መያዝ አይችልም፣ ወይም ደግሞ መጠቅጠቂያ ወይም ማመቂያ መሆን አይችልም ማለት ነው። ያኛው የሌለው መሆን አይችልም። አዎ የሌለው አይሆንም፣ ያለው ነው መሆን የሚገባው። ይሄ እንዲህ አይነቱ ከነ ላስቲኩ ማለት ነው። ይሄ ማዳበሪያው ከነ ላስቲኩ
እና አየር እንዳይገባ በደንብ መጠቅጠቅ አለበት። ያዙ። እሺ ይጣቀጣል። ታቅዱ ሁሉዋን ማረግ ትችላለህ። ሁሉዋን ተቀጥቃ። እሺ ጫፍና ጫፍ ላይም ትድረስ። ወይ ገለባ ለቀም። አዎ ማድረግ ነው አየር እንዳይገባው። ጥሩ የሚኑ አዘገጃጀት ዘዴ ነው አብርሃም። አዎ እንግዲህ ያው አንዱን እዚህ ጋር ያው ጨርሰን ሞልተናል። ይሄንንም እንግዲህ እየጨረስን ነው። ሙሉ ቀን እና እዚህ ጨምርልኝ። ጨምረው በሙሉ ጥርግ ይደረግና ይግባ። በቃ ብትሯ ታስፈልግተ እ አዎ ብትሯ እንግዲህ ተቀመጥ። እንግዲህ ምንድን ነው የሚቀረን? አሁን እንግዲህ ተቀጥቅጠን ጨርሰናል። አሁን እንግዲህ ወደ ማሰሩ ነው የምንሄደው። ማሰር አለብን ማለት ነው። በደንብ ተደርጎ መታሰር አለበት። ገመዱ ተዘጋጅቷል አለው። እሺ እንግዲህ እንሰር። ሂድና ሙሉ ቀን ማሰሪያ እናንጣ። አሁን እንግዲህ በደንብ አጥብቆ አብርሃም ድብን ተደርጎ መታሰር አለበት። አየር እንዳይገባው ማለት ነው። እንደዚህ ክርችም ተደርጎ መጀመሪያ መታሰር አለበት ማለት ነው። ና ሙሉ ቀን አግዛቸው። አዎ እንግዲህ እንድብን አድርጎ ማሰር ነው አየር እንዳይገባ። አዎ ቆይቺ ይሄን ደሞ ተፈርጉ። እንደዚህ ድብን አድርገ ማሰር ነው። በቃ እንደዚህ ተደርጎ መታሰር አለበት ማለት ነው። በቃ ጨረስን ማለት ነው። አዎ እንግዲህ ልክ ሌላውንም በእንደዚህ አይነት መልኩ ነው ማሰር ያለበት። ማሰር ያለበት። አዎ ይሄ እንግዲህ አሁን አየር አይገባውም ማለት ነው። እና ሌላውን ደግሞ በዚሁ መልኩ እንቀጥላለን። እሺ ዞሮ እንግዲህ ይሄን አዘጋጅተን ጨርሰናል። መቆየት ያለ የቆይታ ጊዜው ስንት ቀን ነው? ይሄ እስከ 21 ቀን ድረስ ነው የሚቆየው። እስከ 21 ቀን ይቆያል? እስከ 21 ቀን ድረስ ይቆያል። ከዛ መመገብ ያለባቸው እንስሳቶች የሚለያሉ አለ? ሁሉም ነው የሚመገቡ? አይ ይለያሉ። አንደኛ የጋማ ሀብት አይመገብም። ሁለተኛ ደግሞ ላሞች ራሱ ነፍሰ ጥሩ የሆኑ ላሞች አይመገቡም። ከአራት ወርና ከአምስት ወር በላይ የሆኑት አይመገቡም። ሌላ ደግሞ ጥጆች ራሳቸው ከስድስት ወር በፊት ያሉ ጥጆች አይመገቡትም። ጋማ ከብቶችም አይመገቡም? አዎ አይመገቡትም። እና ከብቱም ደግሞ ይህንን እስኪለምደው ድረስ ከተለያዩ ገለባዎች ጋራ በጥቂቱ እየተደረገ ልክ ያው ፋጉሎ እንደምናደርገው ማለት ነው፣ እንደዛ እያደረግን ያው እያለማመድን ይመገቡታል ማለት ነው። ያው ለከብቶችም ማድለቢያ ይሆናል። ብቻው መስጠት አይቻልም? አይቻልም ብቻውን መስጠት እስኪለምዱት ድረስ። ከለመዱት በኋላም ደግሞ መጠን አለው። መጠኑ ካለፈ ጥሩም አይደለም ለከብቶቹ። የሚደርስበትን ቀን በአንድ ቀን ነው ብለኸኛል። ደግሞ የሚመገቡትንም የማይመገቡትን ነግረኸኛል። መጠኑ ስንት ነው ስንሰጣቸው? መጠኑ ስንሰጥ ከዚህ አንድ እጅ ከስንዴ ገለባው ደግሞ ሶስት እጅ ተደርጎ ነው መመገብ የሚችሉት። እሺ ይህን ጨርሰናል። አሁን መቆየት ያለበት እስከ አንድ ቀን ምን ቦታ ነው? ገለባ ውስጥ። ገለባ አበቅ ውስጥ፣ እዛ ውስጥ ሰርስሮ አየር እንዳይገባው እዛ ውስጥ ነው የሚቆየው። ቤት ጋ ነው ገለባ ቤቱ? ገለባ ቤቴ ወደዛ ነው፣ ጠዋት ያወጣንበት ጋ ነው። እሺ እሱ ነው የሚያዙ። ይኸውልህ ቅድም እኮ በአምስት ቁምጣ ነበር የነበረው፣ አሁን ሶስት ቁምጣ ሆነ። ውሃ ሲረስ ሁላ አብርሃም ገለባ ቤቱ ይሄ ነው። ያው እዚህ ውስጥ ነው የምናስቀምጠው ማለት ነው፣ አንድ ቀን ድረስ
አዎ ጥሩ ነው። አዎ ሙሉ ቀና አውጣ ባናና ቀብል ቃስ ብለ በልንካ ኦዲያ ነው ታደርገው ኦዲያ ለፍታ አድርግና ፈርሰራ አድርገ ከውስጥ ነው የሚደረገ ይሄ ማለት ነው። አንካ ዝጥ ደፋ ባፉ ድፋና አዎ አቀብለው እንትን በለው ገለባውን ጫር ጫር አድርግና እሱን ከውስጥ ድፍን አድርገው አፉን ወደ ውስጥ በማድረግ በሙሉ ሸፍንና በደንብ አየር እንዳይገባበት አድርገው እና ፈጠን ብለህ ውረድ። እሺ ጥሩ ባለቃ ዛሬ ያው ተረፈ ሰብልን በዩሪያ ማከብን በደንብ አሳይተኛል። ያው በርታ በጣም አመሰግናለሁ። ቻው አመሰግናለሁ። ቻው ደህና ሁን በርታ በልሽ በል ሰላም እንገናኝ። እኔም ደፍተሬን ረስቻታለሁ ላንጣና ወደ ቤት ይልልህ ይሁን። እሺ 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 አሁን ያያያችሁትን ይሄ ያዘጋጀነው የተረፈ ሰብልን በዩሪያ ማከም ያው የሚያስፈልጉ ግባቶች አሉ። የሚያስፈልጉ ግባቶች ዩሪያ ያስፈልጋል፣ ውሃ ያስፈልጋል 25 ሊትር፣ 25 ሊትር ገለባ ያስፈልጋል፣ ሸራ ያስፈልጋል። የሚያስፈልገውም ሸራው ለማዋሃጃና እንትን ለማቢያ ነው። ሳፋም ያስፈልጋል። 1 ኪሎ ግራም የምትመዝን ጆክ ታስፈልጋለ። እሱን ታዘጋጀን በኋላ ሁሉንም ተሰራና ታዘጋጀን በኋላ ለ21 ቀን ይቆያል። 21 ቀን የሚቆየው ስናዘጋጅ ግን በሁለት መልኩ ማዘጋጀት ይችላል፣ በጉድጓድና ፕላስቲክ ባለው ሸራ። እሱና አዘጋጅተን ተጨረስን በኋላ 21 ቀን ተቆየ በኋላ የሚመገቡ ከብቶችና የማይመገቡ ከብቶች አሉ። የሚመገቡ ከብቶች እንስሳቶች እስከ 6 ወር ያሉ ጥጆች አይመገቡም። ከስድስት ወር በላይ ያሉ እርጉዝ ላሞች የማይመገቡ፣ የጋማ ከብቶች የማይመገቡት። ይህንን ግን ስንሰጥ አንድ ሶስተኛውን የተዘጋጀውና ሶስት እጁን ደግሞ ገለባ ተሌላ ገለባ ላይ አዳፕት እስቲ ለምዱ ድረስ እሱን ሰጥተን መመገብ ይቻላል። ይህ ሁሉንም ነገር ተግብሮ ሁሉም አርሶ አደር እንዲያዘጋጅ ነውና ወደ ነጥቡ ገብቶ ሁሉም አርሶ አደር አዘጋጅቶ መመገብ እንደሚችል መልእክቴን አስተላልፋለሁ። አመሰግናለሁ። ሀገሬ ጅሩ ጀነት ዘር ኦፍታና ገመሪ የማል በቅር ሰንደው ከጎተና